ቤቲ ቤንጂ አልበላም ጠግቤያለሁ። አረ ምንም አልበላሽ በደንብ። አይ ጠግቤያለሁ ቤቢ አልበላም። እርግጠኛ ነሽ? በቃሽ። አይ አልበላም በጣም ጠግቤያለሁ በጣም። ምን በላሽና? አረ ትንሽ ቢ። አይ አልበላም እውነቴን ነው የምልህ። ከዚህ በኋላ ማር አልስም ማር። አስተናጋጅ በቃ እምቢ አለች። ቢላምጣልኝ የለ ሄደ የለ የለም። ፍቅረኛ ተብዬው ሄደ ቦይፍሬንድ ተብዬው ሄደ። መሰውን አምጡት አራበኝም ዴስፓሲቶ እንኳን ደህና መጣችሁ። እስቲ ፍቅርህን ግለጽላት። ገና ከተዋወቀን 24 ሰዓት ቢሞላንም ማለት ሽብሬ በጣም ወድሻለሁ። ከባድ ጥያቄ ነው። ፍቅሬን መግለጽ አልችልም። ማን ሙት እኮ ቀላለሁ ሙት ቀላለሁ። እና ሃው ማኒ ታይምስ መሰለ ሃው ማኒ ታይምስ ዴስ ካም ቱ ሚ ኢች አዘር ቱጌዘር ኢሞሽናል አደረከኝ። ማለት በጣም ወድሻለሁ ፍቅረኛ ሽብሬ። ይገርማል። ቡሌ ሆራ ዩኒቨርሲቲ ነበርኩኝ። ቡሌ ሆራ ዩኒቨርሲቲ እሷ ወቸሞ ዩኒቨርሲቲ ናት እና ዲስታንስ አልገደበም። ገብቷል? ከወቸሞ እስከ ቡሌ ሆራ ያለ ፍቅር ነው እና ሞት እኮ ቀላል ነው። ገብቷል? ሽብሬ ማለት አልገባህም። ሞት ቀላል ነው። ሃው ማኒ ታይምስ ዴስ ካም ቱ ሚ ላቭ ኢዝ ብላይንድ ሽብሬ፣ ላቭ ኢዝ ብላይንድ ሽብሬ። እወድሻለሁ እኔና አንቺ ማለት ዳቦ በሙዝ ማለት ነው። ዳቦ በሙዝ ላቭ ኢዝ ብላይንድ። እወድሻለሁ ሽብሬ፣ በቃ ሌላ ምንም ማለት አልችልም። እና አመሰግናለሁ ፍቅረኛ። ከድር ማለት ለዩቲዩብ ሳይሆን በቃ ከድር ማለት ለእኔ ገና ከተዋወቀን 24 ሰዓት ቢሆንም ማለት ቤብ አይ ላቭ ዩ ቤብ ከድር በቃ አይ ላቭ ዩ ፒሪየድ። ገብተዋል። ቺት ራሱ ቢያደርግብኝ ምንም አይደለም ማለት ክሩን መርፌ ውስጥ እያስገባ እጅ ከፍንጅ ራሱ ቢይዘው ምንም አይደለም። ገብታችኋል? ቅኔ ማለት ማይ ጋድ ከድር የህይወቴ አጋር ውዱ ባለቤቴ ወዳሃል ፒሪየድሻለሁ አታ ወካንዳ ፎር ይበል። እንኳን ደህና መጣችሁ። እስቲ ራሳችሁን ለተመልካቾች አስተው አመሰግናለሁ። ማለት እኔና ሽብሬ ማለት እንዴት ብዬ ልግለጽልህ? ያለን ፍቅር በቃ ሞት እኮ ቀላሉ ማን ሞት ቀላሉ ሞት እኮ ቀላሉ ማን ማለት ሞት ቀላሉ በጣም። እና ያው ክርስቶስም እኮ ለሰው ልጅ ሲል ነው የሞተው። የኔና የሷ ፍቅር የኔና የሽብሬ ፍቅር ተይ፣ እንደሷ አትበይ ሽብሬ ተይ ማለት ሞት እኮ ቀላለሁ ማለት ሞት ቀላለሁ። እና አምሆት እየተቀየርኩ ነው። ሶፍት አለ ፕሮዲሰር ናብኪ የለም። እሺ ማለት ሞት እኮ ቀላለሁ ሞት ቀላለሁ። ለእሷ ብዬ ከወለጋ ሳይሆን ከቡሌ ሆራ ዩኒቨርሲቲ፣ ያው በእርግጥ ተጨሬ ነው የመጣው ተባረሬ፣ ግን ትምህርት መማር አልቻልኩም። ያንቀጥቅጠኛል፣ እሷን ካላየሁ ብርድ ብርድ ይለኛል። ማለት በቃ ውስጤን አመኛል እና ፍቅሬን ልገልጽ አልችልም። ማለት ታቷለኝ እዚ አንገቴ ጋር ታቷለኝ ሽብሬ ብዬ እዚህ ጋር ማለኝ ቸስቴ ላይ ዳውን ስቴርም ተነቅሸዋለሁ። እና እንዴት ብዬ ልገልጽልህ? በቃ ማለት ሽብሬ በጣም ወድሻለሁ። እና ሞት እኮ ቀላለሁ ማለት ሞት ቀላለሁ። እና እኔም በጣም ነው መወድ ፍቅረኛ አብርሃም። ኦ ማይ ጋድ እኔም ወድሻለሁ ሽብሬ፣ እኔም ወድሻለሁ ዋካንዳ ፎሬቨር። እንኳን ደህና መጣ። እስቲ ራስህን ለተመልካቾች ብታስተዋውቅልን። ኦኬ ኦኬ፣ አመሰግናለሁ። ባለሀብት አቶ ቁምላቸው እባላለሁ። አቶ ቁምላቸው ዋይ አሪብ ጌ ትርጉም፣ እንዴት ሀብታም ሆንክ? አንድ ዶሮ ብቻ ነበረኝ። አስቡ፣ አንድ ላፕቶፕ እና አንድ ዶሮ እና ዳዲ ሰጠኝ። አርአይፒ ዳድ ሬስት ኢን ፒስ። ዳዲ የሰጠኝ 4 ሚሊዮን ዶላር። አስቡ ምን አላት። በዚህ ተነስቼ ነው እንግዲህ አሁን ላይ የምታያቸውን ሪል ስቴት እንግዲህ የገነባሁት። ይገርማል። ከዛ በፊት ዶሮ ይገርመሃል፣ ራሱ አውራ ዶሮ ናት። አውራ ዶሮ ማለት ነው፣ አትወልድም እንቁላል። ከዛ አስረገዝኳት። አይገርምም? አስረገዝኳት። ከዛ በኋላ ዝም ብዬ እንቁላል አስፈለፈልኳት፣ አስታቀፍኳት። ከዛ በኋላ እንቁላሉን እንግዲህ በመሸጥ ቀስቤ ያው አሁን ላይ እንግዲህ የሚፈልገው ነገር ፐርቼዝ ማድረግ ይችላለኝ ነው።
ይሄ ያረኩት ልብስ ራሱ ኢትስ 10000 ብር አይደለም፣ ዳላር ነው። ዳላር አዲስ ወጣ ራሱ። ይሄ ራሱ አሁን ይሄ ያረኩት ጫማ ይሄ አሁን አዲስ ምርት ነው። ላምበርጊኒ እና ጆርዳን አዲስ ያወጡት ምርት ነው። ኢትዮጵያ ውስጥ አልገባም። በቃ እኔ ነኝ ባለሀብቱ። ምንም እንትን የለም ማለት በቃ የሚፎካከረኝ ስብ የለም። ዋካንዳ ፎሬቨር ማለት ነው። ምንም እንትን የለም። ይሄ ራሱ ዳይመንድ ነው። እዚህ ጋር ያረኩት ማለት ነው። ዳይመንድ ነው። መቆጣጠር አላችሁ እንትን አላችሁ። ዳይመንድ ቼከር አለ ደብቀው በቃ ብቻ ዳይመንድ ነው። እመኑኝ፣ ዳይመንድ ነው። እመኑኝ። እሺ፣ በመጨረሻም መልእክት ካለ እድሉ ልስጥ። በዚህ አጋጣሚ የትም አደርስም ላላችሁኝ በሙሉ ለትያ ረጋሽ፣ እትያ በራሽ፣ እትዬ ቀለሙ አንኩ፣ እሺ ሁላችሁ ማለት በጣም እንትን ብያለሁ እና የትም አደርስም ብለውኝ ነበር እና እኔ ግን ዳይመንድ አላችሁ እንደ ቼከር ዳይመንድ ነው ያደረኩት። በዚህ አጋጣሚ እኔ ግን ማለት የትም አደርስም ላላችሁ በሙሉ እግድ ብሎ ሀብታም ሆኛለሁ። እንደ ማንኛውም ኢትዮጵያዊ ሰይፉ ላይ ቀርብ ያለው ሜም ይሰራብኛል ማለት ነው። አመሰግናለሁ። ዋካንዳ ፎሬቨር። አቤላ አቤላ፣ ዘጋያ ተመልሽ ተዋ ተብል በላት። አትቀስቀስቀስቀስቀስበል 90 ዲግሪ ትይዩ ፓራላል ድማ ወደዚ አያት አታብር። አልቻልኩም ብሎ በናት አልቻልኩም። የትኛው ነው ምትል? ዘጋለቸው ዘጋለቸው። እሷናት አቤላ። አረ አጠቁም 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 ያማን አጠቁም አጠቁም። ቤቲ ነው ምትል? ቤቲ ተበላ። ሰላም ነው ቤቲ፣ እንዴት ነሽ ጓደኛዬ? ኮሜዲ ነው በጣም ይቀልዳል። ስታንድ አፕ ናት ነገር ኮሜዲ ነው በጣም ኦኬ። ጥቁር ሁዳ ያደረገችዋ ቤቲ። አረ ኖርማል እኮ ነው። ሰላም ነው። ይወድሻል ጓደኛዬ። ምን ኖርማል ኖርማል እኮ ነው። ወደሻ ምንም አቤል አቤል ዝም በል ምንም አትበለኝ አቤል። ያው እገልሃለሁ ከዛ በኋላ የተዘገዱ ስለ ይቀርባለሁ። ገብቷል። እንደ ማንኛውም ኢትዮጵያዊ ስላሴ ቤተክርስቲያን ትቀበራለህ። ገብቷል። እየተቀየርኩ አምሆት እየተቀየርኩ ነው አቤል፣ እየተቀየርኩ ነው። ምንም ማድረግ አልችልም። ምንም ኦኬ። ጉድ አፍተርኑን ጉድ ኢቭኒንግ ኤን ናይት ተማሪዎች እንዴት አደራችሁ? ዊ ዳይ ቱጌዘር ዊ ብሎ ቱጌዘር፣ ትርጉም ለዚህ ያደረሰን እግዚአብሔር ይመስገን። አዎ ዛሬ ግምገማ አለ እንግዲህ። ዊዛውት ፈርዘር መጉላላት እና መረባበሽ ጥያቄ ካላችሁ ኤኒ ኩዌሽንስ ራይዝ አፕ ስታንድ አፕ ኤን ኮሜዲ ሚ ዊ አር ኦኬ ኦኬ የስ ሰር ኦፍ ኮርስ ዊ አር ዴድ በት ዊ አር አላይቭ ኢች አዘር ቱጌዘር ዋን ላቭ አይ ላቭ ዩ ሞር ዛን አይ ካን ሴይ ኢፍ ዩ ሃቭ ኤኒ ኩዌሽን ጥያቄ አላችሁ። ወይ አቤል ወይ ሽንት መጣ? ችግር የለም ሂድ፣ ከፈለክ ሻወር ማዘጋጀት ምንም ችግር የለም ወንድሜ፣ አባቴ፣ የእንጀራ ልጄ፣ ወንድሜ ዋላ ዋካንዳ ፎሬቨር። ወይ ቤቲ፣ አንቺ ቸኮሌት በእንጀራ የመሰለች ልጅ ላስ ማድረግ ነበር። ወይ ችግር የለም የእናንተ የተማሪዎችን ፍላጎት በማየት ኔትፍሊክስ እና ኤችቢኦ አስገብተናል። ኢፎሪያን ማየት ትችላላችሁ። ምንም ችግር የለም፣ ምንም ችግር የለም። ያው ወዳቸዋለሁ። ምንም ችግር ወይ ምን ችግር የለም። ዴስፓሲቶ ክፈተው ክፈተው፣ ሙዚቃው ምንም ችግር የለም፣ ምንም ችግር የለም። ሄዱ ገምጋሚዎች ሄዱ። አንቀማላ ውሻ ድንጋይ ደንቆ አተ ቆዳል የታለ ያደደቡች አቤኔዘር አቤኔዘር አልመጣም። አቤኔዘር ናውጣ ና ሂዳስተራንጣ ሂዳስተራንጣ ቅማላ ምንም ሁለሽም አሁን ወረቀት ቅደጅ ወረቀት ቅደጅ ከአምሳ ትፈተኛል። ሄሎ ሄሎ ቆረቆ እንዳራስ ያም በኋላ ጠርሙስ ከአምሳ ጥያቄ ኤግዛም አለ። ደብተር ትቀጃለሽ፣ ወረቀት ታወጫለሽ፣ ትፈተኛለሽ። ዋካንዳ ፎሬቨር። ኦኬ ተማሪ ቢኒያም። አቤት ቲቸር። ተማሪ አቤል። አቤት ቲቸር። እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ። ወደ አላበዛም፣ ወደ ገድለው ገባለሁ፣ ወደ ገድለው ገባለሁ። ፈተናችሁን አየሁት። ሰላሳውም ጥያቄ አንድ አይነት ነው። ኮፒ ፔስት ማለት ነው። ኮፒ ፔስት። አሁን ወደ ገድሎ ገባለሁ። አሁን ማን ነው ለማን ያስኮረጀው ነው? አቤል አንተነ ወይስ ቢኒያም አንተነ? ማን ነው ለማን ያስኮረጀው ነው? ገብቷችኋል? እየተቀየርኩ ነው። አምሆት እሺ፣ አምሆት እየተቀየርኩ ነው። አታበሳጨኝ፣ አታበሳጨኝ። ቆርቆሮ ድንጋይ ሁላ ደደብ፣ አሁን አታበሳጨኝ። ማን ነው ለማን ያስኮረጀው ነው? እኔም እኮ እኔም ተማሪ ነበርኩኝ። ማን ነው ለማን ያስኮረጀው? ቢኒያም አንተነ ወይስ አቤል? እኔ ቲሸርት በራሴ ነው የሰራሁት። እግዚአብሔርን አረ አቤል አንተ ንገረው። አቤል ምን ሆነ ነው ንገረው በእናትህ። እኔ በራሴ ነው የሰራሁት። እኔም በራሴ ነው የሰራሁት። እግዚአብሔርን እኔም በራሴ ነው የሰራሁት። ኦኬ እንደዛ ነው። አትናገሩም። ምንም ስላለቀሳችሁ ምንም የሚቀየር ነገር የለም። እየተቀየርኩ ነው። ሄሊኮፕተር ሄሊኮፕተር እየተቀየርኩ ነው። አሁን ደግሜ አንድ ጊዜ ጠይቃለሁ። ዋይ አር ዩ ጌይ? ትርጉም ማን ነው ለማን ያስኮረጀው? አቤል አንተነ ወይስ ቢኒያም አንተነ? አሁን ማን ያስኮረጀው ነው? አሁን ጥያቄው አንድ አይነት ቢሆንም አንድ አይነት መልስ አልፈልግም። እኔ አንድ አይነት መልስ አልፈልግም። አሁን እየተቀየርኩ ነው። አምሆት አንድ ጊዜ ጠይቃለሁ። ዋይ አር ዩ ጌ? ትርጉም ማን ነው ለማን ያስኮረጀው? አትናገርም። ሄሎ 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 ሄሎ። አስተማሪ ነኝ። እሺ አም ዘ ቦስ አም ዘ ቦስ ጋድ ዴም ሺት ውጭ ቆር አታ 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 አታ
የሚገርም ከሆነ ጉሻ ቅማላም ደደብ ደንቆሮ ይሄ ባዶ ባዶ ኢሞርታላችሁ ለታችሁ ኢሞርታላችሁ ኢሞርታላችሁ ድንጋዮች ናችሁ እኔን አታላችሁ ሞታችኋል አሁን ለታችሁም ተባራችኋል ምንም አደረጋችሁ ወዳችኋለሁ ወዳችኋለሁ ፍቅር ነው እዚህ ማለት ነው love is blind i love you more than i can say boom shakalaka wakanda forever ውጣው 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 ሰላም ነው ቲቸር ያው ወላጅ አምጣ ብለህ ነበር አባቴ ናም ቲቸር ተማሪ ቢኒያም ተማሪ ቢኒያም ዌልካም እንኳን ደህና መጣ የቢኒያም አባት ነው የቢኒያም አባት ኦኬ እንኳን ደህና መጡ ልጆት ተማሪ ቢኒያም ለምን እዚህ ድረስ ትምህርት ቤት ድረስ እንደጠሩት ያቃሉ አያቆም ዛሬ ልክልኮትን እነግራለሁ እንደዚህ አትይኝ አንተ ቡዳነን እንደዚህ አትይኝ ለጆ ተማሪ ቢኒያም እንግዲህ ሴት አሳዳጅ በጣም አስቸጋሪ ጸረ ትምርት ነው እነት ነው ጸረ ትምርት አት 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 ከት መሰል ፍልቅ ጋድ ዴም ሺት ፑልሺት ቀማላ ቆረቆ እንዳራስ ምን መሰል ፍልቅ ያን በዋጠርሙስ እስቲ ራስ ነው ዝንጅብል ፍልቅ ለአተ አተ ለጆ ተማሪ ቢኒያም ይቀርታ ለጆ ተማሪ ቢኒያም በጣም አስቸጋሪ ነው ሲደወል ቶሎ ነው የሚመጣው ሲደወል ቶሎ ነው የሚመጣው ምን ማለት ነው አሁን እንግዲህ በርሶ ልጅ ምክንያት በተማሪ ቢኒያም ምክንያት ማሳስተማሪ አብዷል አሁንም አማኔል ሆስፒታል ገብቶ ኤክስን እየፈለገ ነው አሁንም ኤክስን ይፈልጋል አብዷል ፊዚክስ አስተማሪ ጨልሏል ያላ ነው የሚለው ማለት አብዷል ጂኦግራፊ አስተማሪ እንግዲህ በርሶ ልጅ ምክንያት ጂኦግራፊ አስተማሪ መቄዶንያ ገብታለች መቄዶንያ ሂስትሪ አስተማሪ አርግዛለች ማ ወደት ነበርና ማን ያስረግዝ ሲባል ዳይሬክተር ማለት አንተ እና እኔ አይደለም ማስረገስኳት ይሄ ሁሉ ነገር የልጆ ጥፋት ነው የልጆ ልጆት እኔ ቀሚስ ማረክ አይመለስም ልጆት ማለት ይሄን ያለው እነቴ ነው መጥቆ ቦኮ ሐራም እኮ ፍቅር ነው ቦኮ ሐራም ማኮ ነው አልሸባብ በመንጣሙ አልሸባብ እኮ ፍቅር ነው አልሸባብ ማ ነው የርሶ ልጅ ከነሱ አንጻር ISIS Pro Max ነው ISIS Pro Max ዝበላት ዝበል ጋዴም ሽት ቡልሽት ቆረቆ እንዳራስ አታፍጥ አታፍጥ ዛሬ ምንም ምንም ባጭሩም ለማለት ፈልገው ተባሯል ልጆት ተማሪ ቢናል ተባሯል አስቸግሯል የትኛውም ትምህርት ቤት እንዳይቀበሉት አድርገን ሚገርም ደብዳቤ ጽፈናል ምንም ማድረግ አልችልም ወዳለው love is blind i love you more than i can say ቡም ሻካላካ አሁን ውጣ ሰላም ነው ዶክተር እንዴት ነህ እንኳን ደህና መጣ እንኳን ደህና መጣ የምርመራ ውጤት ይደርሷል እንት እንዳለባ አንተ ጆሮ ደግፍና ያንገት መቆልመም እሱ ብቻ አይደለም እርጉዝ ነህ እርጉዝ ነህ እርጉዝነ ማለት እንት ነው ዶሴን ሳገላበጠው በቃ እርጉዝነ እርጉዝና አሁን አረ ወንደ ደጃ አረግዝም ዶክተር ማን ነው አንተ አብራሽ አይደለም እንዳብራሽ አቤኔዘር ነኝ እኔ አቤኔዘር ኖ ኖ ተሳስቼ አቤኔዘር ይቅርታ ተሳስቼ እንት ነው ቡጉሉ ጣጣ ይባላል ቡጉሉ ጣጣ ይባላል አዲስ በሽታ ነው ከዴንማርክ ነው ያስመጣ ነው ምንድነው ቡጉሉ ጣጣ ቡጉሉ ጣጣ ይባላል አዲስ በሽታ ነው 2020 ነው አንድሮይድ ቨርዥኑ 2.8 ነው 4GB RAM ነው በጣም ጸደ በሽታ ነው ከኮሮና የባሰ ነው ትሞታለ ዝም ብለህ ብቻ ጅድረስ ስለመጣ ሰገራ ራጅ አልትራሳውንድ ኤክስሬና ዝም ብለህ ደምሽን እንትን አምጣለ በቃ ቀላል በሽታ ነው ትሞታለ እግዚአብሔር ማረ እኔ እኮ ሆዴን ቆረጠኝ ነው አይደል እንዲያልኩ ዶክተር አቤኔዘር ምንም ያስፈራ ነገር የለውም አዲስ መሰረናት እቺ በዚች ጋር ጨቅ አረጋ ደም ካናት ወስዳለ ማለት ነው አዲስ መሰረናት ከቱርክ ያስመጣለ መሰረ ነው የአይሶ 9006 ምናምን ስልጣና ምናምን አልፋለች ምትገር መሰረናት እሺ ፌሮ ምን ይሰራል ፌሮ በጭንቅላት ይመተኝ አረ ደም ከጭንቅላት ይወሰድ ዝም ብለህ የሬሳ ሳጥን ግዛ የሬሳ ሳጥን ግዛ በቃ ተሞታለ እግዚአብሔር ይማር ዋላፍ አንተማ ዶክተር አይደለም አንተ ነፍሰ ገደነ አም ዶክተር እሺ አም ዶክተር አትከራከረኝ ቀማላ አሁን ዝም ብዬ አንድ ፓራስታሞልና አንድ ፖስቲፊላዝ ላለው ጠዋት አንድ ማታ አንድ ከሰዓት አንድ ትወጣለህ ዝም ብለህ በቃ እርጉዝነ ብያለሁ እርጉዝነ አትከራከረኝ እሱ ብቻ አይደለም በውሃ አይደለም እሺ ወጣ በግመል ወተት ነው በግመል ወተት መድኃኒቱ ትወጣለህ ማለት ነው መንገሩ ጠልቀልግል ዋላፍ ውጣ ቀማላ አረ ዩናይትድ አረ በስማም ሳተው ምንድነው አተ ምንድነው ጮ አባዩ እንትን ኳስ ይያዩ ነው ኳስ ነው አባዩ ዩናይትድ ጫወታለው የምን አባ ኳስ ሪሞቱን በምን አባት ነው ሰርከው ሰላቢ አሁን ቶሎ በል ኢሳት አርግልኝ አሁን መልሰል ፈልግም ይያዩ ነው አባዩ ያንኮራፋ ይያዩ ነው ተለኛል አረ አባዩ በቃ ነው ኳስ ሊ አልተኛውም ይያዩ ነው አንቀማላም ቀይረው ሻንቅና ባሪያ ዴስፓሲቶ ቀይረው ኢሳት አርግልኝ ኢሳት አዎ ያየው ነው ሰላም ነው ባይ የዩኒቨርሲቲ ምደባ ከወጣ እና የት ዩኒቨርሲቲ ደረሰ እስቲ የት ዩኒቨርሲቲ እንደደረሰን ገምት ወለጋ አይ ዛ አይደለም ወላይታ አይደል ወላይታ ህይ ያረጉሻ ወላይታ አይደለም አባዬ
አምቦ ይላል። አምቦ? አይ አይደለም አይደለም። ወቸሞ ወቸሞ ዩኒቨርሲቲ ነው አይደለ? ያጎት ልጅ አለ እዛ ትማራለህ። ሰደሃለሁ ትማራለህ። እንት ነው ቡሌ ወራ ዩኒቨርሲቲ ነው። ቡሌ ወራ? ቡሌ ወራ እዚህ ቅርብ አይደል እንዴ? ያ ቡሌ አለ እንደውም እዛ ቡሌ ወራ ጥሩ ነው። ምንም ለምን ሊማ ሊማ አይሆንም። እንጦሮጦስ ዩኒቨርሲቲ አሁንም እልካለሁ። 18 አልፎዋል። ምክንያት ነበር ስፈልግ የነበረው። እኔ በቃኝ በቃኝ። የምር ነው? ግደለኝ፣ ሰይፈኝ፣ አባዬ ሰይፈኝ፣ አስወግደኝ፣ አልሄድም። ልጄ ሽብሬ ሽብሬ አዘጋጅለት ልብሱን፣ ሻንጣውን አዘጋጅለት፣ ውጣ ከቤት። ምንም አሰራ ማለት ምንም አግኝተ ነው እንዴ? ቡሌ ወራ ዩኒቨርሲቲ፣ ቡሌ ወራ ማለት እኮ ሃርቫርድ ማለት ነው። ሃርቫርድ ምንም ልል አልችልም። እሰይፍሃለሁ፣ ካለበለዚያ ትወጣለህ። ሰይፍኝ፣ ውጣ። እንደውም አስወጡት፣ የልጅ ውሻ ቅማላ። ዴስፓሲቶ ጋዴም ሽት ቡልሽት። አግኝተ ነው ቡሌ ወራ ሂድ፣ ቅርብ እኮ ነው እዚህ። ምን አላት? 450 ኪሎ ሜትር ምን አላት? እዚህ ናት፣ ውጣ። ምንድን ነው የሚለው አሁን? እሺ እኔ እኮ ምንም እየታየኝ አይደለም። እስቲ ብራይትነስ የት አለ? የስልኩ ብራይትነስ የት አለ? ምንድን ነው የሚለው ደግሞ ይሄ? በእናታችሁ የት አለ? ምንም እኮ አይታየም ብራይትነሱ። የት አርግ? ምን አይነት ልጅ ነው ይሄ? ከይስ ልጅ ቤቢ፣ አንተ ድንጋይ የአምቦ ውሃ ጠርሙስ የመሰልክሽ። ና ና ና ና ና። ምንም እየታየኝ አይደለም። የስልኩን ብራይትነስ 100% ስፔሊንጋቸው ራሱ ችንችን አክለዋል። ይህን ይህን አርግልኝ፣ እብድ እብድ አርግልኝ፣ ትክክ እነዚህ። አዎ ይህን ይህን ታደርግልኝ አለ። ቶሎ በል አበራ ጋር ደውልልኝ፣ አበራ ጋር ደውልልኝ። ብራይትነሱን ቶሎ ብለህ ምንድን ነው ደግሞ ይሄ? ቶሎ ብለህ ብራይትነሱን ጨምርልኝ፣ ቶሎ በል። ኧረ አባዬ ከዚህ በላይ ዝም በል ዝም በል ዝም በል ቅማላም፣ ዝም ብለህ ብቻ ብራይትነሱን ጨምርልኝ። ምንም እየታየኝ አይደለም። ምንድን ነው አሁን? እሺ ምንድን እና ጨምርበት ና። እሺ አምጣው በቃ። ኧረ በስመ አብ ቲ ቲ ብራይትነስ አባዬ ምንድን ነው? ኧረ አይኔ በማለዳው ጀምበር በማለዳው ይከተላት ጀመር ልቤን